አፖስቶ ነው አሁን ደሙ ተናል አንተ ጋባሽ ለና የዛሬው ጋባሽ አይ ሶስታችን ሶስታችን ነን እንግዲህ ባንድ ላይ ተመልካቾቻችንን ነው ዛሬ ልንጋብዝ ያሰብነው የት ናችሁ ግን የት ነን ያለ ነው ደግሞ በሚሌ ማዳራሽ ነው ሚሌ ማዳራሽ ምን አለ ቢለውን በኋላ ምናይ ይሆናል ቆይታችሁን ከኛ ጋር ካደረጋችሁ በዚህ ባዛር ላይ በጣም የተለያየ ነገሮች እንዲሁ እየታዘብን ነበር ስንገባ አክሮክሽ ነው ምናልባት ምን አይነት ነገሮችን አካቷል ይሄ ባዛር በዚህ ፋሲካ ሽና ባዛር ላይ ምን የተካተቱ ነገሮች አሉ የሚለውን እንግዲህ ካዘጋጆቹ ጋር አጭር ቆይታ ምናደርግ ይሆናል ራስን ለተመልካችን ከማስተዋወቅ እንጀምር። አሩን ጎርዱ ባላለው የሀበሻው ፕሮሞሽን ማኔጀር ታገኝ። ከዚህ በፊት በላቪ ሲኒ ኤክስፖዎቹ ምናምን እናቃቸዋለና በአሁኑስ ምን የተለየ ነገር ይዛችሁ መጣችሁ? አሁን እንዳልከው ያው ሀበሻው ቢዝነስ ኢቨንት ላይ ሲመጣ አዳዲስ ነገሮች ምን ይመጣው? ባሁን ደግሞ ኢትዮጵያ ስታር ኤክስፖ ይባላል በሚሌ ማዳራሽ ለመጀመሪያ ጊዜ ሲሆን ያዘጋጀን ምገኘ ከዚህ ቢያው ብዙ ማከለም ብዙ ስራ ሰርተናል። እዚህ ኢቨንት ላይ ደግሞ ኢትዮጵያ ስታር ኤክስፖ ብዙ አዳዲስ ነገሮችን ትሩድ ሰርገናል። ለምሳሌ ከዚህ ቀደም የተለመደው ኖርማል ትሬዲንግ የኮንሱመር ፕሮዳክቶች ነው የሚገርሙት ላይክ የአመት ባትሪቶች ማለት ነው። አሁን ከሱ በተጨማሪ የአውቶሞቲቭ ኤክስፖ ውስጡ አለ፣ ሪስተር ኤክስፖ አለ፣ ባንኮች ኮርነር አለ። እንዲሁም አሁን ደግሞ ምንምት ባላቸው ምታቸው ወጣቶች ደግሞ ትርታቸው በስፖርትም ማዘተ ደግሞ ጥሩ ነው ብለን የቦክስና የኪክቦክሲንግ ምድርም ተካተውበታል። ለቆሉ ነው በጣም ለየት የሚያደርገው ደግሞ እኛ ከበሪ ነው ለመጀመሪያ ጊዜ ያመጣው አፍሪካ መጀመሪያ ጊዜ ነበር አትንካው ከዚህ ሁለተኛ ነው ይችላል አሚን ለአፍሪካ ብቁ ተከፍቷል መሰለኝ። ሶ አሁን ለመጀመሪያ ጊዜ ነው በሚሌ ማዳራሽ የዳይኖሰር ሾው አለ ወይ ደግሞ ጁራሲክ ፓርክ የሚለው ትዕይንት የተከናወነ እሱ በጣም በጉት እየታየ ነው። በጣም ደስ ይላል። ስለመጣን ደስ ብሎናል። ሁሉ ተመልካቾችም እንግዲህ የመጡ እስከ ፋሲካ ድረስ ይጎበኙታል ብለን ተስፋ እናደርጋለን። እስኪ ዞር ዞር ብለን ነው አይደል? እናመሰግናለን። ከቦክሱ አንጀምረ
ስክራፕ ነው መታጠቢያ ያብሻና የፈረንጆቹ የቆዳ አለ ታይፕ ስኪን ታይፕ ይያያልና ኦል ስኪን ታይፕ ነው ያ አይደለም ድራይ ሳውት ድራይ ስኪን ነው ኦል ስኪን ማለት ዋት ታጠብ ደስተ ተፈጠሽ ግን ሰርታ ዋት አስነካ አስተቀባሽ በቃ ተቀባሽ በቃ ከዛ ሞይስቸራይዘር ተቀባሽ እኛ እዚህ ጋር እንጠይቀለት እሱ የሴት ጉዳይ የሴት ጉዳይ ይዟል ፓስታ አሁን ነው የታሉ እዚ በሰንተር ግን አዎ ሰላም ይሉ አንጂ ዞ አሰርተን ነበር መንበር ሰላም ነው ሰላም ነው እሺ ጀሪ እንዴት ነው ቆንደና ቆንደና ሰላም ነው ቆንደና መጣች እንዴት ነው ምን ይዛችኋል እኛ አሜን በጓዝራቆት እንባላለን እናት አባት የሌላቸው ጻናት ነው እናሳደገው እንዲሁም የጎዳና ልጆች ከኢኮኖሚ ጫና የተነሳ የትምህርት እድል ያላገኙ ልጆች በቤታችን ቤት ተከራይተን 6-7 አመት ሆኖና ልጆቹን እናሳድጋቸዋለንና ጻናት አይለመንባቸውም በሚል እየሰራን ነው ተለያዩ አርቶችን እንደገና ደግሞ የቤት ውስጥ ፈርኒቸርም ነገሮችን ሰራለን እንጀራና ከፋፍላለን አንዳንድ ነገሮችን እየሰራን ልጆችን ያሳደግን ነው ማለት ነው። ስንት ልጆች አሉ? 50 ልጆች አሉ። አዎ እኛ ከልጆቹ ጋር ነው የምንኖረው። ዋው ምክንያቱም እኛ ሞግዚቶች አሉ የቀጠርናቸው ስራውንም ይሰሩ አሉ። ግን የቢሮውንም ስራ የሚሰሩ አሉ። እኛ ግን የሌለንበት ከሆነ ራዩን ይዘ ህይወት የሌለው ደሞ ነው ይሆኑ። ስለዚህ ሰራተኞች አሉ የተቀጠሩ በሙያቸው ያገለግሉ ነገር ግን እኛ ከነሱ ጋር ነው የምንኖረው። ልጆቹም ደግሞ እኛን ያያዩ ስንሰራ ያያዩ ይሰራሉ። በፈርኒቸር በጨርቅ አንዳንድ ነገሮች የሚሰሩ ስራዎች አሉ። በሹራብ ነገ ወደ ጋርመንት ደረጃ የሚያድግ በፈርኒቸር ደግሞ እነዚህንም ዲስፕሌዎች ራሳችን ነው የምንሰራው የሁሉንም ዲስፕሌዎች። እኔ ደው በጣም ያስገረመኝ ነገር በጣም ያሰለቸኝ ነገር ቢኖር ልመና ነው። ሁነት ነው ሰው ቸግሮት ነው የሚለምነው ግን ደግሞ ከዛ በተሻገረ ሰው ገስቱ ተጠቃሚ ሲሆን እናንተንም እንደሚረዳ እንደሚጠቅም አስቦ ይሄንና ማማሰባችሁ በጣም በጣም ልብ ያደርጋል። በየባዛሩ ሁሉ ጊዜ አለ መስቀል አደባባይም በዚህ ሰዓት አለ እና የኛ ዋና እንትን ይግዙና ይርዱ ነው የሚለው ከፈለከው መርጠ 100 ብር ናት ያጅ በጣም በጣም ያምራ ይቻላል እዚያ እነዚህ የቁልፍ መያዣዎች ምናምን ስንት ናቸው? እነዚህ 100 ብር ናቸው። ዋው ስንት? 100 ብር መርጣችሁ የፈለጋችሁ ነው። በቁንጭ ነው ታዲያ። بسم الله ግዛን ባዚ ዋው የትኛው ነው እኔ ቤት ላይ የሚያምረው? ይሄ መሰለኝ። ይሄ በጣም ቆንጆ ነው። እኔ እዚህ ላይ መቀመጥ ፈልጋለሁ። ደስ ማአም ምቾት ትጠላለ። በጣም ነው የሚያምረው። ግርማ እንዲሁ እንደተመቸ አረፍ ብለን ተላሰለ ዘማኝ። እንዴት ነበር ግን ቆይታች? አሪፍ ነበር። ስሚል ሽርሽር ነበር ዳይነሰራየን የጠፋ ነገር አህ ይሁን ደስ የሚል ስሜት አለው። ባላ አካባቢ ሸመታ በተለይ በአሁኑ ጤፍም አለ ስኳርም አለ ምናም ተብሏል ሁሉም ደስ ይላል። ወደነዋል ወደ መዳረሻው ደሞ ወደ ባል መዳረሻው ጣም እየደመቀ ይመጣል። እስኪ እናንተም ጎራ ብላችሁ በአካባቢያችሁ ያሉ እንደዚህ አይነት ባዛሮችን ጎብኘት ታርጓቸው ለባለም የሆነ ቃል ታጡ
እንጋብዛለን ለዘጋታይ ቆጮር ያሉ ባይደል አዎ በጣም ደስ በጣም ያስደንቀኝ ነገር እዚህ ከሽያጭ ምናምን ባለፈ በጣም በርካታ የበጎ አድራጎት ድርጅቶችን እያየን ነበር በጣም ይለያል ምናልባት ሰው ሊገዛ መጥቶ እንደው ደግሞ መልስ ሊኖረው ይችላል እና መልሱን ወይ ዶኔት አድርጎት ወይ ደግሞ ለነዚያ የበጎ አድራጎት ድርጅቶች የሆነ ነገር ሰጥቶ የሆነ ነገር መቀበል ይችላል ትክክል ነው ቆንጆ ነበር ልክ ነው ለነዚህ የበጎ አድራጎት ድርጅት በነፃ ነው ደስ የሚለው ቦታውም የተሰጣቸው ወደ 11 ሚሊዮን ብር የሚያወጣ ቦታ ለበጎ አድራጎት ድርጅቶች ውሏል በጣም ደስ የሚል የሚበረታታ ሀሳብ ነው እነሱም እየመጡ እንዲጎበኙ ጎን ለጎን ደግሞ እንደዚህ አንዳንድ ነገሮችን ማበርከት አለብን ነው የምንለው አዲስ መዝናኛችን እንደደራ ነው አሁን ፕሮግራም እንጋብዝ አዎ ተኩስ ይተኩስ እንግዲህ ይህ ማዳረሻ ያለንን ቆይታ ጨርሰናል አሁን አንድ ፕሮግራም አለን ይተኩስ አዎ ይተኩስ አንድ ፕሮግራም እንጋብዛለን እኛም ከስቱዲዮ በቀጥታለን ሽልሽራችን ግን በዚህ ይቋጫል ስቱዲዮ ግን አለን ፕሮግራሞቻችን ይቀጥላሉ ትምህርት